ገድ በአገርነት ተመዝግቦ የሚታወቅ በአፍሪካ ቀንድ ያለ አገር ነው ወላይታ የነበረው ያንን እንዲያጣ ሲደረግ መጀመሪያ ወላይታ ለአምስት እንዲከፈል ተደረገ አንድ አምስተኛ ነው ወላይታ ተብሎ የሚጠራው ቦታ ኩቡክልናውን እንዲያጣ ከተደረገው የቆንቋ ተናጋሪ ህዝብ 13 ሚሊዮን ከነበረበት 1.7 ሚሊዮን ተብሎ እንዲመዘገብ በአገር ደረጃ ተደርጓል እንዴት ይሄንን ታሪክ በዝርዝር ነግራለሁ በኋላ ነገር ግን ከዛ በኋላ ወደ ውክልና ሲመጣ በህዝብ ቁጥር በጣም the least population ተብሎ በአገር ደረጃ በቋንቋ ተናጋሪ ብዛት ሶስተኛ ቋንቋ ሆኖ ተመዝግቦ በ1992 ሶስተኛ ቋንቋ ሮሚያ አማራ ቀጥሎ ወላይታ በወላይትኛ ቋንቋ ተናጋሪ ብዛት ሶስተኛ ቋንቋ ተብሎ ሚዲያ ላንጉጅ እንዲሆን በህገ መንግስት ጭምር እንዲወሰን ከተደረገበት ከካርታ ጭምር ወላይታ እንዲሰረዝ ተደርጎ ወረዳ እንዲሆን ተደርጎ እስከ 1992 መጨረሻ ድረስ መጥቶ እንደገና የዞን ጥያቄ አክቹአሊ ወላይታ ዞን ጥያቄ አልጠየቀም ራስን በራስ ለአስተዳደር የሚል 1992 ጥያቄም ጭምር ነበረው ወጋጎዳ ጊዜ ተፈጠረው ጦርነት ራስን በራስ የማስተዳደር ማለት አሁን በፖለቲካ ውስጥ ተሳትፎ የለንም ለኖ እሱን አቃለሁ አሁን የማን ጥያቄ ነው የፖለቲካ ጥያቄ አይደለም ይሄ ራስን በራስ የማስተዳደር አለብኝ እኔ አገር ነኝ የሚል ጥያቄ በእያንዳንዱ ጊዜ ላይ ሲነሳ ሲወርቅ ነበር ነው ዛሬ ለአሁን የክልሉን ጥያቄ ልናነሳ ስንመጣ ውክልና የለንም የሚለው ጥያቄ እኛ እንደ አገር በአገር ደረጃ እንደ አገር ልንወከል ይገባል አንድ ሁለተኛ ያ ባይሆን እንኳን በኢትዮጵያ ባይ ቨርቹ የኢትዮጵያ አካል እስከሆነን ድረስ በኢትዮጵያነት እንደ ክልል በፌደራል ውክልና ልኖረን የሚገባን ቀጥታ ውክልና እንጂ በ156ኛ ደቡብ ክልል ውክልና ለውክልን አይችልም የምንለው በዚህ ውክልና ምክንያት ያጣናቸው ኪሳራዎች በጣም ብዙ ስለሆኑ አንድ ለምሳሌ አንበትን ምሹ ባሳይ ወላይታ የነበሩ ኢኮኖሚክ ኢንስቲትዩሽንስ ነበሩ እነ ዋዱ ወላይታን ህዝብ ሰብስቦ ይዞ የልማት አጋር ሆኖ በጨለማው ዘመን እንኳን የተመሰረቱ እነዚህ ተቋማት ወላይታ ወር ሜንታሊቲ ያለው በሚል ዲስክሪሚኔሽን ምክንያት ከጫዋታ እንዲወጣ ተደርጎ እነዚህ ተቋማት አቦሊሽን እንዲደረጉ ተደርጓል ልማት ተቋማት የልማት ኮሪደሮች ላይ በሚቋቋሙበት ሰዓት ወላይታ ከአካባቢው ማይግሬት ሆኖ ስራ ወዳለበት መሰደድ አለበት አካባቢው ላይ ምንም አይነት ልማት እንዳይሰራ ተብሎ በውሳኔ